እንደምን አላችሁ ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ህብረ ሙልጌታ አብራችሁ ቆያለሁ። የኢትዮጵያ አየር መንገድ በ50 ሚሊዮን ዶላር እያስገነባ ያለው ዘመናዊ የኢኮሜርስ የጭነት አገልግሎት ማዕከል በቅርቡ ስራ እንደሚጀምር አስታወቀ። ማዕከሉ በመጪው የፈረንጆቹ 2023 አጋማሽ ላይ አገልግሎት መስጠት እንደሚጀምር ተገልጿል። ወይንሸት ደጀኔ ተጨማሪ አላት። በዓለም ላይ የዲጂታል ግብይት እያደገ በመምጣቱ መደበኛው ካርጎ አገልግሎት እየቀነሰ በአንጻሩ የኢኮሜርስ ካርጎ አገልግሎት እየሰፋ መጥቷል። የኢትዮጵያ አየር መንገድ በካርጎ አገልግሎቱ ከአፍሪካ ትልቁና በዓለም ተወዳዳሪነቱን ለማስጠበቅ ወቅቱን የጠበቀ ዘመናዊ አሰራርን ለመከተል ከባለድርሻ አካላት ጋር ውይይት አካሂዷል። በውይይት መድረኩም አሰራሩ ከዚህ ቀደም ከነበረው የካርጎ አገልግሎት የሚለይ እንደሆነ የኢትዮጵያ አየር መንገድ ግሩፕ የቦርድ ሰብሳቢ አቶ ግርማ ዋቄ ጠቁመዋል። ኖርማል ካርጎ እየደከመ ኢኮሜርስ የሚሉት ፊሎሶፊ ተጀምሮ ዓለም ተቀያይራለች። እንደነ አሊባባ እንደነ አማዞን አይነት ድርጅቶች መጥተው ዓለምን በጭራሽ ወዳልተለመደ ሁኔታ ወስደውታል። እውቀት ይጠይቃል፣ ፋሲሊቲ ይጠይቃል፣ አሰራር ዘዴ ይጠይቃል። አየር መንገዱ በ50 ሚሊዮን ዶላር ወጪ እያስገነባ ያለው የኢኮሜርስ ማዕከል በፈረንጆቹ 2023 አጋማሽ ላይ አገልግሎት መስጠት እንደሚጀምር ተገልጿል። የተጠቀሰው ትልቅ የሆነ በ15000 ስኩዌር ሜትር ላይ የሚያርፍ ከ50 ሚሊዮን ዶላር ወጪ የተደረገበት የኢኮሜርስ ማዕከል እየገነባ ነው የኢትዮጵያ አየር መንገድ። በሚቀጥለው የፈረንጆች ዓመት አጋማሽ ላይ ይጠናቀቃል ተብሎ ይጠበቃል። በዋነኝነት በዓለም ላይ ካሉ ትልልቅ ኢኮሜርስ ፕላትፎርሞች ጋር አብሮ ይሰራል። ነገር ግን ኢትዮጵያ ውስጥ እያደገ ያለውን ኢንዱስትሪ ደግሞ ለመደገፍ ከተለያዩ የባለድርሻ ጋር ለመነጋገር ያዘጋጀነው መድረክ ነው ሆነው ማለት ነው። የዲጂታል ግብይት ስርዓቱን ወደ ላቀ ደረጃ ለመውሰድ የጉምሩክ ኮሚሽን እየሰራ ይገኛልም ተብሏል። ኦንላይን ካስተም ሰርቪስ የጀመረ ስለሆነ ኦልሬዲ ለዚህ የሚሆን ኢንፍራስትራክቸር አለው ብሎ መውሰድ ይቻላል። ስለዚህ እነዚህ እቃዎች በሙሉ የሚያልፉት በጉምሩክ ስለሆነ ሰዎች ሳይመጡ በፊት የትም ቦታ ሆነው ግዥ ፈጽመው ይሄ እቃ በጉምሩክ መጥቶ የጉምሩክ አገልግሎት እንዲያገኙ ያደርጋል። እንግዲህ በዚህ ሂደት ጉምሩክ አገልግሎቱን ፈጣን ካደረገ፣ ቀልጣፋ ካላደረገ፣ ወረቀት አልባ ካላደረገ ሰዎች ቤታቸው ሆነው ሊጠቀሙ የሚችሉበትን ክሊር ሊያደርጉ የሚችሉበትን ፕላትፎርም ካልፈጠረ፣ የኢፔመንት ስርዓት ካልፈጠረ ይሄ ነገር እውን ሊሆን አይችልም ማለት ነው። ከዚህ አኳያ የጉምሩክ ድርሻ ከፍ ያለ ነው ብለን መውሰድ እንችላለን። የኢትዮጵያ አየር መንገድ በፈረንጆቹ 2021 ካገኘው የ5 ቢሊዮን ዶላር ገቢ ውስጥ ከፊሉ ከጭነት አገልግሎት የተገኘ መሆኑንም የኢትዮጵያ ዜና አገልግሎት ዘግቧል። የኢትዮጵያ ልማት ባንክ ጀማሪ የፈጠራ ባለቤቶችን ለመደገፍ 4 ቢሊዮን ብር መመደቡን የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው ገለጹ። ስራ ፈጣሪ ወጣቶች በበኩላቸው የፋይናንስ ተቋማት ለሀገር የሚጠቅሙ አዳዲስ የፈጠራ ሀሳቦችን እውን ለማድረግ በቂ ድጋፍ ማድረግ አለባቸው ብለዋል። ኤዶም አማረ ተጨማሪ አላት። መንግስት የፈጠራ ባለቤቶች ሀሳባቸውን ወደ ተግባር እንዲቀይሩ የተለያዩ አሰራሮችን እየዘረጋ ቢሆንም የፋይናንስ ተቋማት ለጀማሪ የፈጠራ ባለቤቶች የሚያደርጉት ድጋፍ መጠነኛ መሆኑ ይነሳል። በቴክኖሎጂ የታገዙ መፍትሄዎችን የሚሰጥ ድርጅት ያቋቋመው ወጣት ዳግማዊ በድሉ እንደ ሀገር ጀማሪ የፈጠራ ሀሳብ ባለቤቶች ከሚገጥሟቸው ችግሮች አንዱና ዋነኛው የገንዘብ እጥረት መሆኑን ያነሳል። ሂደቱን አይተናል፣ ለውጥ አለ። ግን ስታርታፕ ወይም አንተርፕነር የሚያስፈልገውን ያህል ለውጥ አይደለም እያየን ያለ ነው። የፋይናንስ ተቋማት ደግሞ ከተለመደው ውጭ ወደዚህኛው ዘርፍ መጥተው ሪስኩን እየወሰዱ መንግስት በሆነ ያህል እያመቻቸላቸው ወደዚህ ዘርፍ የሚመጡበትን ነገር ማመቻቸት ይኖርበታል። ባህላዊ የቤት ማስዋቢያዎችን በመስራት የተሰማራችው ፌቨን ኤልያስ እንደተናገረችው የተደረገውን ምርጫ በማለፍ የማዕከሉ ተጠቃሚ በመሆኗ የአይነት ድጋፎችን እያገኘች ነው። የፈጠራ ሀሳብ ባለቤቶች ስራቸውን ወደ ተግባር እንዳይቀይሩ ማነቆ የሚሆንባቸውን የገንዘብ አቅርቦት ለመፍታት የፋይናንስ ተቋማት ድጋፍ ወሳኝ መሆኑንም ትገልጻለች። ያሰብነውን ነገር መሬት ለማውረድ ሌላ ደግሞ ከውጭ ሰፖርት የሚያደርግ አካል ሲኖር በጣም የተሻለ ነው። እኛም እንድንበረታ፣ ተስፋ እንዳንቆርጥ፣ እንድንቀጥልበት የያዝነው ነገር ልገንዘብ ማግኘት ስትጀምሪ ነው። ደስ ብሎች ደግሞ ሌላ ነገር መፍጠር የምትችዩ አይደለ? ስለዛ በዛ ነገር እንድንገፋ ከሌላ አካል አንዳንድ ብዙ ነገር ከውስጣችን አይደል የምናወጣው የውጭ
ደሞ ድጋፍ ሰፖርት ሲጨመርበት የተሻለ ኳሊቲ ነገር መስራት ይቻላል። የፋይናንስ ተቋማት ለሀገር የሚጠቅሙ አዳዲስ የፈጠራ ሐሳቦችን ለማድረግ በቂ ድጋፍ ማድረግ እንዳለባቸው የሚገልጹት የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ባንኩ በተለያየ ዘርፍ የፈጠራ ባለቤቶችን ለመደገፍ 4 ቢሊዮን ብር መመደቡን ተናግረዋል። ከግብርና የመጡ አሉ። ሁለት ፓተንት ያገኙ ጥያቄዎችን እነሱን አሁን ወደ ፊዚቢሊቲ ጥናት በፕሮፖዛል ደረጃ እንዲቀርቡ ጠይቀናል። ስለዚህ ቀርበው እነሱን ያለን ሌላ የዲጂታል ትራንስፎርሜሽን ጋር ደግሞ ከሚኒስትሪ ኦፍ ኢኖቬሽን ጋር በመሆን ወርልድ ባንክ ፋይናንስ የሚያደርገው ላይ ውይይት እያደረግን ያለ ነው። ለዚህ ዘርፍ እስከ 4 ቢሊዮን መድበናል። አራት ቢሊዮን ያህል መድበናል ሚኒመም ማለት ነው። እስከዛ ድረስ አርገን ግን ዲማንዱ ሰፊ ከሆነ በጀቱን ከፌ ማድረግ ስቲል ፖቴንሻሉ አለ። ፋይናንሻል ሪስኩን 100% ባንኩ ይወስዳል ማለት ነው። በዲጂታል ኢትዮጵያ 2025 ስትራቴጂ ትኩረት ከተሰጣቸው ጉዳዮች አንዱ የግል ዘርፉን በዲጂታል ኢኮኖሚ ማሳተፍ የሚያስችል ምቹ ሁኔታን መፍጠር ነው። የዜና ምንጭ ወዳገኘነው ዘገባ ስናልፍ የጋና ፕሬዝዳንት ናና አኩፎአዶ መንግስታቸው ኢኮኖሚውን ከውድቀት ለማዳን የበጀት ቅነሳ እንደሚያደርግ አስታወቁ። በዚህም መሰረት ለፕሬዝዳንቱ፣ ምክትል ፕሬዝዳንቱ፣ ሚኒስትሮች፣ ምክትል ሚኒስትሮችና የፖለቲካ ጽፈት ቤት ባለስልጣኖች በበጀት የተመደቡ የግል ወጪዎችና ደሞዝ 30% እንደሚቀነስ ተናግረዋል። ፕሬዝዳንቱ አክለውም ችግር ውስጥ ነን፣ ይህን ስናገር አላጋነንኩም ሲሉም ተደምጠዋል። ነገር ግን ይህን ቀውሱን በአጭር ጊዜ በመፍታት ወደ መልካም አጋጣሚ እንቀይረዋለን ሲሉም ነው የጋናው መሪ የገለጹት። የኮቪድ-19 ወረርሽኝ የሀገሪቱ የኢኮኖሚ እድገት እንዲቀዛቀዝ ከማድረጉም በላይ በገበያ ውስጥ የዋጋ ጭማሪ መኖሩንም አባብሶታል። የሩሲያ ዩክሬን ግጭት በዓለም አቀፍ ደረጃ በምግብና በኃይል ዋጋ ላይ ያሳደረው ተጽዕኖም ሌላው ችግር ነው። በሀገሪቱ ያለው የዋጋ ግሽበት ከ37% በላይ እየጨመረ ሲሆን ገንዘቡን ባልታሰበ ፍጥነት እያሽቆለቆለ ይገኛል። ፕሬዚዳንቱ ችግሩን ለመቅረፍ ከዓለም አቀፍ የገንዘብ ተቋም IMF ጋር እንደሚሰሩ መናገራቸውን አፍሪካ ኒውስ ዘግቧል። ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች በዚህ አብቅተዋል። መልካም ቀን ይሁንላችሁ።